a student's test scores are 64 and, six, and 78. What score on a third test will give the student an average of 80? Bamar nya si taragom yihit <muching> iyaqe, ye and tamari ye fetena wutetoj silsa aratna sabasimint nacho. Ye ammakai wutetu sils samania 80 እንዲሆን ሶስተኛው ፈተና ላይ ስንት ማግኘት አለበት ወይም አለባት ይላል ይሄ ማለት እንግዲህ ተማሪው ወይም ተማሪዋ ሶስት ፈተናዎች ነው የሚወስዱት ማለት ነው ግን የሁለቱ ውጤት ታውቋል 64 እና 78 ነው የአማካይ ውጤቱ ወይም አቨሬጁ አቨሬጅ የምንለው ያው የእንግሊዝኛ ቃል ነው እና አቨሬጁ ሰማንያ እንዲሆን ሶስተኛው ፈተና ላይ ስንት ማርኩ ወይም ውጤቱ ስንት መሆን አለበት ማለት ነው አሁን ይሄ እንግዲህ የሚነግረን ምንድን ነው በሰማያዊ ላድርጎ አይደለ ስሌቱን የመጀመሪያው ፈተና ላይ 64 ነው ውጤቱ ከዛ የሁለተኛው ፈተና ላይ 78 ሶስተኛው ፈተና ግን ምን እንደሆነ አላወቅንም ኤክስ እንበለው የነዚህ ሁላ ማለት እንግዲህ ይሄ ሲደመር ያልኩት አማካይ ለማድረግ የሶስቱን ፈተና ውጤቶች ደምረን በሶስት ስናካፍለው ማለትም እነዚህ ሶስት ነገሮች ወይም ሶስት የሚደመሩ ነገሮች አሉ የሶስቱ ፈተናዎች ውጤት ማለት ነው 4 78 እና ያልታወቀ ቁጥር ያልታወቀ የፈተና ውጤት እነዚህን ሶስቱን በሶስት ስናካፍላቸው አማካዩ ስንት ነው ወይም አቨሬጁ ሰማንያ መሆን አለበት ማለት ነው እና እኛ የእኛ ስራ ይሄ የኤክስን ዋጋ መፈለግ ነው ኤክስ ምንድን ነው ኤክስ ማለት የሶስተኛው ፈተና ውጤት ማለት ነው እና አሁን በለምድ ነው አሰራር የኤክስን ዋጋ እናገኝ አሁን ይሄንን ሶስት ሁን ሳ ኤክስን ለብቻዋ ለማድረግ ነው ፍላጎታችን ስለዚህ በመጀመሪያ እነዚህን መደመር እንችላለን አይደለም ማን ያስቆመናል ይህንን እንደምር ሰአራት ማለት የ6 ሲደመር 78 ስንት ነው 1 አ አይደለ 1 አ 2 Sie Zimmer X ሲካፈል ለሶስት እኩል ይሆናል ሰማንያ እንግዲህ እያቃለልኩ ነው ወይም ሲምፕሊፊኬሽን እየሰራሁ ነው እንጂ ሌላ የተፈጠረ ነገር የለም 74ና አስቸገርኳቸው አይደል 64 ሰባ 78 ነው የደመርኩት መልሱ ነው እና የኤክስን ዋጋ ነው የምንፈልገው እና ሲካፈል ለሶስት የምትለዋ ጋር አንፈልጋትም ምክንያቱም ኤክስ ለብቻው ለማስወገድ በሶስት ማባዛት አለብን ማለት ነው ለምን ይሄ ሲካፈል ለሶስት ስለሆነ ሲባዛ በሶስት ብናደርገው እቺን ሶስት እናጠፋታለን ስለዚህ ሲባዛ በሶስት በዚህ በኩል ሲባዛ በግራ በኩል ሲባዛ በሶስት አደረግን አይደለ ሲባዛ በሶስት ስላደረገን በቀኝ በኩልም ሲባዛ በሶስት ማድረግ አለብን እችንም ሲባዛ በሶስት አይደለ ያው ዝንብዬ ሶስትን የጻፍኩት ሲባዛ በሶስት እንደማለት ነው እኔ እነዚህ ይጣፋሉ ምንም ችግር የለም ሶስት ሲባዛ አንድ ሶስተኛ እንደማለት ነው ወደ አንድ ይቀየራል ስለዚህ አንድን መጽፍ አይገባንም ዝንብዬ እንኳን እዚ ጋር አንድ ብለው ባለለውም በጠፋውም ችግር የለም አንድ እንደሆነ ይታወቃል ግን ተጣፉ እነዚህ ይጣፋሉ ከዛ ምን ይቀረኛል መቶ አርባ ሁለት ሲደመር ኤክስ እኩል ይሆናል ሰማኒያ ጊዜ 3 80 ጊዜ 3 ን ለማቃለል ስፈልግ 8 ጊዜ 3 24 ነው እዚህ ጋር አንድ 0 አለ ስለዚህ 240 ነው ማለት ነው 240 አሁን የኤክስን ዋጋ ለማግኘት ስራዬን እየጨረስኩ ነው ማለት ነው እና የቀረኝ በግራ በኩል ኤክስን ን ለብቻዋ ማስቀመጥ ነው እያስቸገረኝ ያለው ግን ይሄ አስኮንስታንት ወይም ዝም ብሎ ቁጭ ያለ ቁጥር ነው 142 ይህንን 142 ከግራ በኩል ወይም ከሌፍት ሃንድ ሳይድ ለማስወገድ ከፈለኩኝ 142ን ከዚህም መቀነስ አለብኝ ማለት ነው ስለዚህ 142ን በቀነስ በከግራ በኩል በ142ን በቀነስ ከቀኝ በኩልም 142ን መቀነስ ያስፈልገኛል ለምን በቀኝ በግራ በኩል የተፈጸመ ሁሉ በቀኝ በኩልም የግድ መፈጸም አለበት ማለት ነው 142 ሲቀነስ 142 ያው ምንድነው 0 ስለዚህ 0 ሲደመር ኤክስ ነው የሚቀረኝ ስለዚህ ኤክስ ለብቻዋ ትቀራለች ማለት ነው በሌፍት ሀንድ ሳይድ በኩል ከዛ 240 240 ሲቀነስ 142 ስንት ይሆናል 98 ቀስ ብላችሁ እሱ ልታሰሉት ትችላላችሁ ለጊዜ ሲባል ያው በፊት አስልቸው ስለነበረ 98 ነው ብዬ ሉሰድ ስለዚህ ኤክስ እኩል ይሆናል 98 ስለዚህ ምንድን ነው የሚለን ይሄ ጥያቄ ይሄ ጥያቄው ራሱ ምንድን ነው የሚለን የአማካይ ውጤቱ ሰማንያ እንዲሆን ሶስተኛው ፈተና ላይ ስንት ማግኘት አለበት ወይም አለባት ተማሪዋ ማለት ነው ስለዚህ የሶስተኛው ፈተና ላይ 98 ማግኘት አለባት አማካዩ ሰማንያ እንዲሆን ዋው እንደ ተማሪዎች ተማሪ ወይም ይሄ ተማሪ በደንብ አድርጎ መስራት አለበት ማለት ነው አማካዩ ሰማኒያ ለማድረግና ነው የመጀመሪያው ውጤት 64 ከሆነ ከዛ ሁለተኛው ውጤት 78 ከሆነ የሶስተኛው ፈተና ውጤት 98 መሆን አለበት በደንብ አድርጎ መስራት አለበት ማለት ነው እና ይሄን ያው ትክክል መሆኑን ማየት እንችላለን እንዴት ነው የምናየው ቅድም ያገኘ ነው የሰራ ነው ስሌት ላይ በኤክስ ፋንታ እዚህ ጋር ማለት ነው በኤክስ ፋንታ 98ን አስገብተን በእርግጥ 64 ሲደመር 78 ሲደመር 98 ይሄው ያሁሉ ተደምሮ በሶስት ሲካፈል 8 ከሆነ በትክክል ኤክስ ዘጠና ስምንት መሆኑን እናረጋግጣለን ማለት ነው እሱን ቀስ ብላችሁ በያላችሁበት ለመስራት ሞክሩ